Dit had ook mij kunnen overkomen. Levend in een land als Eritrea. Een verschrikkelijk land. Daar te moeten vluchten. 2 jaar onderweg te zijn. En vraag me niet wat voor 2 jaar. Echt rampzalig. En dan eindelijk in een land. Je denkt een veilig land aan te komen, Nederland. En dan accepteren ze je niet. Omdat ze je niet geloven. Omdat je geen papieren hebt. Omdat je niet kunt bewijzen dat je uit een land als Eritrea komt. በሻርፕ ይጣቅልዬ ቁጭ እንዳለ አንደኛው ጎረምሳ መጥቶ አላይ ላይ ተጠመጠመ ጓደኛውም እንደዛ ራሴን ለማዳን ብዙ ጓደኛዬንም እንደዛ ራሴን ለማዳን ብዙ ታገልኩኝ አብሮ የነበረው ያ የባንግላዴሽ እንኳን ሳይቀር በልመና በጉሉ ብዙ ጊዜ ያለሁበት እንትን ጨለማ ውስጥ እንዳለ ነው የምቆጥረው። አሁን ድረስ ምንም አይነት መፍትሄ አላገኘሁኝም። እስካሁን ድረስ የሚያስጨንቀኝ ብዙ ነገር አለ በአይምሮዬ። በ19 ዓመቴ ነው ከሀገር የወጣሁት ከኤርትራ። ከኤርትራ ወጥቼ የሰው ልጅ እንደ እቃ እንደሚሸጠው ተሽጬ ነው የመጣሁት። ሽጉጥ ተለቅኖብኝ በምሰራበት ቤት ውስጥ ኢራቅ እሱ በጉልበቱና በመሳሪያው ተጠቅሞ በሴትነቴ ሊጫወትብኝ ስለፈለገ ከሚስቱ ተደብቆ ሊደፍረኝ ባደረገበት ሰዓት ስሮጥ ከዛ ወደ ቱርክ በእግር ነው ይሄ ሁሉም የሆነው። አንድ ሴት ልጅ የማታደርገው የመጨረሻ ሰዓት አመለጥኩኝና ጠፋሁኝ ከሰዎቹ። ወደ ቱርክ በሚሄድበት ሰዓት ነው በመኪና ላይ አሸዋ የጫነ መኪና ላይ ከፖሊስ እናሳልፋቸዋለን ብለው ይደፈሩ። ይሄ ማንም ሰው የማያምነው ነው። የሰው ልጅ በሴትነት በጣም ብዙ ስቃይ አይቻለኝ። እኔ እዛ አሸዋ ላይ ከተጫወቱብን በኋላ የተወሰነ መንገድ ወስደው ሜዳ ላይ ጥለውን ሄዱ። ዶክ ከደረስን በኋላ ታጠብን ለጊዜው ቤት ውስጥ። ሁለተኛ እነዛ ሰዎች እህት የላቸው እናት የላቸው። ወደ ግሪክ የሚሄድኩት በእግሬ ነው። በእግርና በመርከብ ነው። የውሃ መርከብ ሲባል ደግሞ ጥሩ የሆነ መርከብ አይደለም። ይሄ በላት በእጅ የሚነፋው መርከብ ነበረ። ሴት ሆኜ በሴትነቴ በቃ እኔ ሳልሆን እግዚአብሔር እምነት ስላለኝ እግዚአብሔር በእምነት ነው ያዳነኝ። እኔ በራሴ አይደለም። ለምሳሌ እሷ ከእጅ አምልጣኛለች። የገዛ ጓደኛ አምልጣኝ ውሃ ውስጥ ገብታብኛለች። እነሱን ሳስታውስ ራሱን ያሁን ያመኛል። ለምን ጓደኞቼን ማጥቻለሁኝ? እኔም በአጋጣሚ ሄዳንኩት ማለት እችላለሁ። ማንነቴን የሚገልጽ መታወቂያ ይዤ መሄድ በእርግጥ ይዤ ነበረ። ውሃ ውስጥ ነው የገባብኝ። ባህር ውስጥ ነው በዛ ሰዓት የገባ አይደለም። የኔ መታወቂያ የገዛ ጓደኞቼ ከእጅ አምልጣኝ ባህር ውስጥ ገብተዋል። እና እንዴት ነው እኔ መታወቂያ ዶክመንት አላሽን ተብዬ ያልጠበቅኩትን ነገር እዚህ ጋር በመታወቂያ ምክንያት ከ28 ቀን በኋላ ያልጠበቅኩት ነገር የጠበቅኩትኝ ስትሬት ላይ ጣልኩትኝ። የኔዘርላንድ መንግስት ወረቀት ስለማንም ዶክመንት የለሽም ነው የሚለኝ። እና ወደ ሀገርሽ መመለስ ይቻልሽ ነው አለኝ። ለዚህ ደረጃ ያበቃልና እኛም ሀገር አለ ይሄ ችግር የኔ ብቻ አይደለም፣ የብዙ ጓደኞቼ ችግር ነው።